እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም ተመልሼ በአዲስ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ መጣሁት ሊሞንሼሎ የተሰኘ የጣሊያን መጠጥ ነው። እንግዲህ እርግጥ ነው ሊሞንሼሎ የሚሰራው በቮድካ በጅል ሊሆን ይችላል፣ ወይም እንግዲህ ጣሊያን ሀገር በሚገኝ አልኮል ነው የሚሰሩት። እኔ ደግሞ እንግዲህ በእኛ አረቄ በካቲካላችን አበሻ አረቄ ተብሎ በሚጠራ ማለት ነው። እንዴት ነው ልንሰራ የሚችለው የሚለውን ነገር አብረን ያለን አብራችሁኝ ነው። ለሊሞን ሸላችን መስሪያ እንግዲህ የሚያስፈልገን ግብአት ብናይ እኔ እዚህ ጋር 10 የሚሆኑ ሎሚ አዘጋጅቻለሁ፣ ሎሚዎች። በመቀጠል ግማሽ ኪሎ ስኳር፣ 1 ሊትር የአበሻ አረቄ ወይም ደግሞ ካቲካላ ብለን የምንጠራው ማለት ነው። በመቀጠል ግማሽ ሊትር ውሃ እና እንደዚህ አይነት አፉ ሰፋ ያለ ብልቃጥ ያስፈልጋቸዋል ማለት ነው። ወደ ስራችን ስንገባ ሎሚያችንን እንግዲህ አጥበን አጽድተን አድርቀን አምጥተናል ማለት ነው። ከዛ በመቀጠል በቢላ እንደዚህ አድርገን ከላይ ቢጫ ቢጫውን እንቀፋለን ማለት ነው። ይታያችኋል አይደለ? ብዙ ነጩን ሳልወስድ ማለት ነው። አሊያም ደግሞ እንደዚህ አይነት መላጫ ካላችሁ በጣም ስራችሁን ያቀልላችኋል። እንደዚህ እያደረገን ከላይ ያለው ቆዳ ቀፈን እናወጣለን ማለት ነው። አስሩንም ሎሚ እንደዚህ እያደረግን እየላጥን እንጨርሳለን። በጣም ቀላል ነው ስራው። ምንም ትልቅ ሙያ የሚጠይቅ ነገር አይደለም። ዋናው ቁም ነገሩ እኔ ማሳየት የፈለኩትኝ እንዴት ነው ካቲካላችንን ወይም ያበሻ አረቄን እንደዚህ ቀይረን አንድ ደረጃ ከፍ አድርገን ማቅረብ የምንችለው የሚለውን ነገር ለማሳየት ነው። ከዛም ሎሚያችንን ልጠን ከጨረስን በኋላ እንደዚህ እቃችን ውስጥ እናስገባለን። እቃችን የጸዳ መሆን አለበት። ከዛ የሚቀጥለው ስራ አረቄያችንን እንደዚህ አድርገን መጨመር ነው። ከዛም እንደዚህ ከደን ለአስር ቀን እናቆየዋለን ማለት ነው። የጨመርነው አረቄና የሎሚ ልጣጫችን በደንብ ሆኖ ይብላላል። ከዛ በኋላ ደግሞ ከአስር ቀን በኋላ አብረን የምናየው ነገር ይሆናል ማለት ነው የሚቀጥለውን ደረጃ። እዚህ ጋር እንግዲህ ያው እንደምታዩት 10 ቀን ሆኖታል አረቄና የሎሚ ልጣጬ ማለት ነው። አብሮ በደንብ ተብላልቷል። አው በጣም ነው የሚሸተው። ሎሚና አረቄ አረቄ ነው የሚለው። ከዛም እንደምሰራችሁ ማድርገው እዚህ ጋር ብረት ድስት ጥጃለሁ እኔ። እሳቴን እንደዚህ እለኩስና ስኳሬንና ውሃዬን በመጨመር ሲሮፕ ሰራለሁ ማለት ነው። 500 ግራም ስኳር 500 ሚሊ ሊትር ውሃን ያደረኩት ይሄ እስከሚንተከተክና ስኳሩ እስከሚሟሟ ድረስ በደንብ አድርጌ አንተከትካለሁ። ከዛ በኋላ ከአዘጋጀሁት አረቄና የሎሚ ልጣጭ ጋር እደባለቀዋለሁ ማለት ነው። ሲበርድ ከዛም እንግዲህ እንደዚህ ሁሉም ስኳር ማሙቶ ሲያልቅ ማለት ነው፣ ከተፍለቀለቀልን በኋላ ምን እናደርጋለን መሰላችሁ? እሳታችን እናጠፋና ሲሮፓችን እንዲበርድ እናደርጋለን ማለት ነው። ከዛም እንግዲህ ሲበርድልን እንደዚህ የሰራነውን ሲሮፕ እንወስድና ከነበረን ውህድ ጋር ከአረቄና ሎሚያችን ጋር እንደባልቃለን ማለት ነው። ከመደባለቃችን በፊት እንደዚህ በጥበጥበጥ እናደርገዋለን። ከፈለጋችሁም ኦ ኦ ኦ እያላችሁ እንደዚህ ደነስ ደነስ ማድረግ ትችላላችሁ። በመቀጠል ቀስ ብለን ልጣጩ እንዳይገባብን የሰራነውን ውህድ ከሲሮፓችን ጋር እንደባልቃለን። ከዛ በቃ አለቀ። አያችሁ አይደል ምን ያህል ቀላል እንደሆነ? ሊሞንቼሎ መስራት በጣም ቀላል ነው። ለዛውም ደግሞ ሀገራዊ የሆነ ኢትዮጵያዊ ሊሞንቼሎ ሰራን ማለት ነው። አሁን ደግሞ ጠርሙስ አምጥቻለሁ፣ ጨርቅ ማዘጋጀቻለሁ፣ አንዳንድ ነገር ካለ የቀረ ማለት ነው። ከዛም ቀስ ብዬ እንግዲህ አንቆርቁሬ አጥልዬ ጨምረዋለሁ። ለቤት ከሆነ ግን የምትሰሩት ምንም ያን ያህል አስፈላጊ ላይሆን ይችላል። ጨርቁ ምንም ነገር ከሌለው እንደዚሁ መጠቀም ትችላላችሁ።
እንግዲህ በዚህ መልኩ አቅርቤዋለሁ ሊሞንቼሎአችንን። አሁን ደግሞ ያው ታቆ ይለ መቅመስ ይግድ አይደለ? እቀምሳለሁ ማለት ነው። 10 ቀን ሙሉ የሰራሁትን መጠጥ ማለት ነው። መልኩ እንኳን ያስታውቃል ኳ ያለሽ ናት። ምክንያቱም የኢትዮጵያ አረቄ ነው፣ ለዛ ነው። በቃ ስቀልድ ነው። የትኛውም ቢሆን ይላል፣ ግን ያው እናንተ እንደፈለጋችሁ መሳት ትችላላችሁ። ነግሬያችኋለሁ። በቮድካም በጂንም ማድረግ ትችላላችሁ። ባላችሁበትም ሀገር ደግሞ አረቄ ካላቸው በአረቄያቸው ማድረግ ትችላላችሁ ማለት ነው። እኔ ግን በሀገርኛ በሆነው በካቲካላች እንግዲህ ይህን አስመስዬ ሰርቼዋለሁ። በተለይ እንግዲህ እኔ ስራው ሀገር ቤት ያሉ ሰዎችን እያሰብኩ ነው የሰራሁት። እውነት ለመናገር አረቄ ማውጣታችን ካልቀረ ታውቃላችሁ፣ በተለያዩ ቦታዎች አረቄ ይወጣል። በእንክርዳድ፣ በስንዴ፣ በፈለገው ነገር ብቻ ይወጣል። ስለዚህ ያ ልፋቱ ደግሞ በጣም ብዙ ነው፣ ብዙ ሂደት ነው ያለው። እንግዲህ ያ ሁሉ ተለፍቶ ትንሽ አረቄ በትንሽ ዋጋ ከመሸጥ ይልቅ እንደዚህ እያደረጉ ዋጋውንም ደረጃውንም ከፍ አድርጎ በተለያየ መልኩ መስራት ይቻላል ማለት ነው። ያንን ለመጠቆም ያህል ነው። በዚህ ብቻ አይደለም፣ በክሬምም ሊሞንቼሎ ክሬምም አድርጋችሁ መስራት ይቻላችሁ። እሱን ደግሞ ከፈለጋችሁ በሌላ ጊዜ የምናየው ይሆናል ማለት ነው። ሎሚ ወቅቱ ሲሆን እንግዲህ ሲደርስ ልጣጩም አይፈለግም ተብሎ ከሚጣል ይልቅ እንደዚህ መጠቀም እንችላለን። አረቂያችንንም ዋጋዋን ከፍ አድርገን በተለያየ መልኩ ለቱሪስትም ለሕዝብም ማቅረብ እንችላለን ማለት ነው። ለማንኛውም የኔ ሊሞንቼሎ ይሄን ይመስላል። እንግዲህ በካቲካ ላይ የተሰራው ቺንቺን ንቀሳለን እስቲ እውነት አሪፍ ነው። እሺ የምር በጣም አሪፍ ነው። የሎሚው ጣም ስኳር ጣም ነው፣ ጣክሲ አልኮል አለው፣ ግን ያን ያህል እንደዚህ እንደ አረቄ እንዲህ የሚያስብል አይደለም። ደግሞ ጥሩነቱ ምን እንደው ታውቃላችሁ? ስኳር ስላለው ብዙ እንደ አረቄ ቁጭ ተብሎ እግራችን አጣምረን የምንጠጣው አይደለም እስከምንሰክር ድረስ። ስለዚህ የምንድን ነው ስካርም ለመቀነስ ይጠቅማል ማለት ነው። የምር በጣም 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 አሪፍ ነው። ለስጦታ ደግሞ ከፈለጋችሁ በእንደዚህ አይነት ነገር እንግዲህ አነስ ባለ ነገር፣ ምክንያቱም ትንሽ ትንሽ የሚጠጣ ስለሆነ እንዲህ አነስ ባለ ጠርሙስ ብትሰጡ ለብዙ ጊዜ ይቆይላችኋል ማለት ነው። በጣም ቆንጆ ነው ብዬ አስባለሁ። በዚህም በተለያዩ ቆጃንጆ ጠርሙሶች እንግዲህ ፈልጋችሁ እናንተ ማድረግ ትችላላችሁ ማለት ነው። ለብዙ ቦታ ማቅረብ ትችላላችሁ። ሰው ሲወልድ ከአንድ ብርጭቆ ውሃ ጋር ብትጋብዙት በጣም ቆንጆ ነገር ነው። እንዲህ እንግዳ የሚመጣበት ቢሰጣባችሁ ቤታችሁ። አሁን ደግሞ ውጭ ሀገር እንግዲህ ሰመር ነው። በበረዶ አድርጋችሁችን በረንዳችሁ ላይ ቁጭ ስትጠሉ አንዳንድ ብትይዙ ዘና ታደርጋችኋለች ብዬ አስባለሁ። በተለያየ መልኩ ብቻ ለማንኛውም ብዙ አላብዛባችሁ። ለማንኛውም ለዛሬ የነበረኝ የኔ ሊሞንቼሎ አሰራር ይህን ይመስል ነበረ። አዲስ ሆናችሁ ለቻናል ቻናሌ ሰብስክራይብ እያደረጋችሁ የቻናሌ ቤተሰብ ሆኖ የደውል ሙቷን በመጫን ልምትሏን ደግሞ ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ሙያን ካደነቃችሁ ከወደዳችሁት ላይክ ማድረጋችሁን አትርሱ። ላለው በተረፈ በሌላ በቆንጆ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ባይ